ህዝብ በሰላም እንዲኖርና ሀገር ጨርሳ እንዳትጠፋ አደገኛ ውሸታሞች ስልጣን ሊለቁ ይገባል። በላይና አባተ እንደጻፈው ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦችና ተከታታዮች ሰላም ጤና ፍቅር ለእናንተ እየተመኘው በዛሬው ፕሮግራም ህዝብ በሰላም እንዲኖርና ሀገር ጨርሳ እንዳትጠፋ አደገኛ ውሸታሞች ስልጣን ሊለቁ ይገባል በሚል ርዕስ በበላይና አባተ የተጻፈውን እጅግ አስገራሚ ጽሑፍ ወደ እናንተ ላደርሰው ድጃለሁ። እስከመጨረሻው እንድትከታተሉኝ በአክብሮትና በትህትና ጋብዝኳችሁ። ቻናሉን ዛሬ ያገኛችሁት የዚህ ቻናል ቤተሰብ በመሆን በየለቱ የሚለቀቁ አዳዲስና ሰበር መረጃዎች፣ አስገራሚ ጽሑፎች በቅድሚያ ወደ እናንተ እንዲደርሱ ማድረግ እንደምትችሉ ላስታውሳችሁ እወዳለሁ። አሁን ቀጥታ ወደ ጽሑፉ። ህዝብ በሰላም እንዲኖርና አገር ጨርሳ እንዳትጠፋ አደገኛ ውሸታሞች ስልጣን ሊለቁ ይገባል። በላይና አባተ እንደጻፈው የትግሬ ነጻ አውጪ በውሸት አንቀሮና አጥምቆ በአገልጋይነት ሲጠቀምባቸው ከኖሩት የኢትዮጵያ ሱስናት ይያሉ እንደ ጅብ ገነጣጥለው ተጣሏት ከንቶች የባሰ የዋሸ ይመስል ሰሞኑን ሌላው ቀጣፊ ጓደኛቸው ብልጽግና ኢትዮጵያንና አፍሪካን እንደሚያሻገር የታመነበትና እንቁመሪዎችን የፈጠረ ፓርቲ ነው እያለ ሹፌርና አውታንት የቀየረውን ይህን አድግ በማሞካሸቱ በሬዲዮ በቴሌቪዥንና በሌሎችም የህዝብ መገናኛዎች መዘባበቻ ሆኗል። ውሸት በተንኮልና በጭካኔ ቆጥ ላይ የተሰቀሉ ገዢዎች ከሚጠቀሙባቸው ቁሳዊ ያልሆኑ መሳሪያዎች ዋናው መሆኑን ልብ ይሏል። ዛሬ እንኳን የማይዋሽ ገዢ የማይቀጠፍ ዓለማዊ መሪም ሆነ የሃይማኖት አባት አለ ለማለት ይከብዳል። ዳሩ ግን በአሁኑ ወቅት የማይዋሽ ሰው በዓለም ላይ አለ ወይ? እንዲያው ወደ ራስዎ ሲመጣ ማንበቡን አያውቁም እንጂ ጥያቄውን ወደ ራስዎ ባዞረው ዋሽተው አያውቁም ወይ? የእናቴን ስጋ በጭራሽ ብለው አምስት ጣቶቹን ወደ ላይ አቁመው ደጋግመው አየሩን እየቀዘፉ ከመለሱ የውሸቱን ቁልቁል ከበፊቱ በአንድ እርከን ከፍ ማድረጉን አይርሱ። ከአርባ ዓመታት በላይ በውሸት ላይ የተመራመሩት ፕሮፌሰር ሮበርት ፌልድማን እንደሚሉት የሰው ልጅ መዋሸት የሚጀምረው በሁለትና በሶስት ዓመት ዕድሜው አካባቢ ነው። ስለዚህ እኔም ሆነ እርሶ መዋሸት ከጀመርን ውለን አድረናል ማለት ነው። ራስዎን አይከኩ፣ ይህ ነገር እውነት ሳይሆን አይቀርም። ከዚህም በተጨማሪ እኒሁ ተመራማሪ በአስር ደቂቃ ንግግር ውስጥ አብዛኛው ሰው ቢያንስ ሶስት ጊዜ እንደሚዋሽ አረጋግጠዋል። በአንድ ምርምራቸው ወቅት እንዲያውም በአስር ደቂቃ ውስጥ 12 ጊዜ የዋሹ ሰዎች ገጥመዋቸዋል። ይህም ማለት በደቂቃ ውስጥ ከአንድ ጊዜ በላይ የምንዋሽ ሰዎች አለን ማለት ነው። አሁንም ስለ ራስ ውሸት ተናገር፣ እኔ ከእውነት ንቅንቅ የማልል ፍጡር ነኝ የምትሉ ካላችሁ ሩቅም ሳትሄዱ የሳምንት ውሏችሁን ብቻ በአይነሊናችሁ ቃኙ። ስንቶቻችን ቤተሰቦቻችንን፣ ጓደኞቻችንን፣ ጎረቤቶቻችንን፣ የስራ ባልደረቦቻችንን፣ አለቆቻችንን በየቀኑ እንዋሻለን። ታማኝ ሚስቱን ከቤት አስቀምጦ የኮረዳ ችቦ ወገብ ሲያቀፍ ቆይቶ በደረቀ ሌሊት ቤቱ ሲገባ ስትጨነቅ ለቆየች ሚስቱ ስራ በዝቶብኝ ነው፣ ሰው ሳስታርቅ የተቸገረ ስረዳ፣ ከጓደኛዬ ቤት ጋሪው ወይም መኪናው ተበላሽቶ መንገዱ ተዘግቶ ሰማዩ ዝቅ ብሎ መሬት ከፍ ብላ እያለ ከንቱ ምክንያት የሚደረድረውን አንተው ይቁጠረው። ከውጭ አርግዛ ስታበቃ ያንተን ልጅ ተሸክሜ በጨረቃ የተቆላ ቆሎ አማረኛ ልጅ ተነክሮ የወጣ ሞኝ ባሏን የምታስጨንቀዋን ወይዘሮ ምንተዋት። እንዲያው በዚህ ሳምንት ብቻ ስንቶቻችን የስላ ባልደረቦቻችን የሆንን ሰዎች ምላሳችን አምሮብሻል ሲል ልባችን መንቃራ የሚለውን ተናግረናል። ምን ያህሎቻችንስ የምናውቀውን ጎበዝ ተውበሃል ብለን ባንደበታችን እያሞካሸን በልባችን ሸፋፋ የሚለውን ነቀፋ ሰንዝረናል። ስንቶቻችን ጎማ ፈንድቶብኝ ታክሲ አጥቼ ትራፊክ በዝቶ ለማኝ አላሰናዝረኝ ብሎ መንገዱ ተዘግቶ የእናቴ መቀነት አደናቅፎኝ ዘገየሁ እያልን ለሥራ አለቆቻችን ያልሆነ ምክንያት ሰጥተናል። አሁንም እኔ የምንትስ ልጅ እንዲህ አይነት ውሸት ሲያልፍ የማይነካካኝ እኔ ጠቢቡ፣ እኔ ሽማግሌው፣ እኔ መነኩሴው፣ እኔ ጳጳሱ፣ እኔ ሼሁ፣ እኔ አቡኑ ምንትስ ውሸት በዋለበት ቦታ ውዬ ማላውቅ ብለው ሙጥኝ ብለው በመከራከር ላይ ካሉ ረጋ ብለው ህሊናው ከእርሶ ጋር መሆኗን ይፈትሹ። በእውነት እንነጋገር ከተባለ የማትዋሽ ራሷ እውነት ብቻ ናት። ይችን እውነት ደግሞ ክርስቲያኖች በክርስቶስ ወይም በእግዚአብሔር፣ እስላሞች በአላህ፣ ይሁዳዎችም በኤሎሂም ስም ይመስሏታል። በአጠቃላይ የማይዋሽ እግዚአብሔር ብቻ ነው ማለት ነው። ዳሩ ግን የውሸት ትርጉሙ ምንድን ነው?
ውሸት ቦታ ጊዜና ባህል የማይወስነው ትርጉም ይኖረዋል ወይ? በ18ኛው ክፍለ ዘመን የሥነ ምግባርና የመንፈስ ልዕልና መምህር የነበረው ኢማኑኤል ካንት ውሸትን ሆነ ብሎ እውነት ያልሆነን ሐሳብ መናገር ብሎ ተርጉሞት ነበር። በዚህ ሰው ትርጓሜ አንድ ሰው ሌላውን ሰው ሊገል በሚያባርርበት ወቅት ተባራሪው ወደ ግራ ታጥፎ ቢሰወርና ሌላ ተባራሪውን ወደ ግራ ሲታጠፍ ያየ ሰው አባራሪውን ወደ ቀኝ ታጠፈ ብሎ አሳስቶ ተባራሪውን ከሞት ቢያድነው እንኳን አሳሳቹ ውሸታም ነው። አዎ፣ በዚህ ጠቢብ አገላለጽ ይህ ሰው ምንም እንኳን ተባራሪውን ሰው ከሞት ለማትረፍ ቢያደርገውም አባራሪውን ዋሽቶታል። በኢማኑኤል ካንት ዘንድ ጥሩና መጥፎ ውሸት የለም። ውሸት ውሸት ነው፣ የውሸትም ደግ የለው። በቅርቡም ውሸትን የምርምሩን ብርት አድርጎ የያዘው ጄምስ ማሆም የተባለ ሰው በሌሎች ሰዎች ጥናት ላይ ተንተርሶ ውሸትን ውሸት የሚያሰኙትን 5 መመዘኛዎች ቀመረ። እነዚህ መመዘኛዎችም 1. ተናጋሪው የሚናገረው ወይም የሚገልጸው ነገር መኖር አለበት። 2. የሚገለጸውን ነገር የሚቀበል አድማጭ ወይም ተቀባይ መኖር አለበት። 3. ተናጋሪው የሚናገረው ወይም የሚገልጸው ነገር ውሸት መሆኑን ያውቃል። 4. ተናጋሪው የተናገረውን ነገር አድማጩ በእውነትነት እንዲቀበለው ይሻል። 5. ተናጋሪው የተናገረው ወይም የገለጸው የሚያምንበት ነው ብሎ አድማጩ እንዲቀበለው ይሻል። በዚህ አይነቱ የውሸት ትርጉም የሚስማሙም ሆነ የማይስማሙ ብዙ አሉ። ያም ሆነ ውሸት እውነት እንዳልሆነ የሚያውቁትን ነገር መናገር ብቻ ሳይሆን ማታለልንም የሚጨምር በመሆኑ ብዙዎቹ ይስማማሉ። ለምሳሌ ጦቢያን ጨምሮ ሌሎችን ፍትህ የሌለባቸው አገሮች ውስጥ እንደሚታየው ዜጎች የስሜት ህዋሳታቸውን በራሳቸው አዛዥነት በመጠቀማቸው ምክንያት ከገደሉ፣ ካሰቃዩና ካሰሩ በኋላ የተፈጸመባቸው ግፍ ሳይበቃ በአገር ክህደት፣ በሽብርተኝነትና በሌላም ወንጀሎች ፈርጆ ህዝብን ለማሳመን መቃጣት ወንጀልን የጎረሰ ትልቅ የማታለል ተግባር ነው። በሌላ በኩል ደግሞ ውሸትን ካለማወቅ ወይ ደግሞ ከስህተት መለየት ያሻል። ለምሳሌ የስጋ ደዌ በዘልማድ የቁምጥና በሽታ በዘር ይተላለፋል እየተባለ ይወራል። ይህ ከውሸት ሳይሆን ካለማወቅ የሚመነጭ ስህተት ነው። አያሌ የህብረተሰብና የስነ ልቦና ተመራማሪዎች ውሸትን በተለያየ ጊዜ በልዩ ልዩ መልክ ከፋፍለው ተመልክተውታል። ከነዚህም ውስጥ የሚከተሉት ይገኙበታል። 1. ማህበራዊ ግንኙነትን ላለማበላሸት የሚዋሽ ውሸት lies of social convenience። ይህ አይነቱ ውሸት በአጭር ጊዜ ውስጥ ግንኙነት ለመፍጠር ወይም ግንኙነትን ላለመበጠስ አሊያም ላለመቀያየም የሚዋሽ ውሸት ሲሆን እጅግ በጣም የተለመደ አይነት ውሸት ነው። ይህንን አይነት ውሸት የማይዋሽ ሰው አለ ለማለት ያስቸግራል። ለምሳሌ በደራ ጨዋታ ወቅት በደንብ የሚያውቋት ፍቅረኛው በዚህ ጊዜ በዚህ ቦታ በቁንጅና ውድድር አንደኛ ወጣው ብላ በድርቅና የተጫዋቾቹን ሁሉ ቀልብ በውሸት ለመሳብ ስትጥር እርሷን ላለማሳፈር ወይም ወደ ቤት ሲሄዱ የሚከተለውን ጭቅጭቅ ለመከላከል ውሸቷን በአዎንታ ከደገፉ ግንኙነቱን ላለማበላሸት ሲሉ ዋሽተዋል ማለት ነው። እርሶም እንዲሁ በአንድ ወቅት 5 ሆነው ሊያጠቁኝ መጥተው 5ቱንም በመደዳ ዘርሬያቸው ሆስፒታል አደሩ ብለው ይሉኝታውን ጥለው ሲሰጡ እርሶ በአዎንታና በፈገግታ ካጸደቋቸው ይህንን አይነት ውሸት ዋሽታለች ማለት ነው። 2. ነጭ ውሸት white lies በተራ ቁጥር 1 ላይ ከተገለጸው አይነት ውሸት ጋር ይመሳሰላል። ለምሳሌ የሙሽራ ቀሚሴን እንዴት ታየዋለሽ ብላ ሙሽሪት ሌላዋን ስትጠይቃት ተጠያቂዋ ሙሽራዋን ላለማስቀየም ስትል ብቻ ነፍስ ነው ካለች በኋላ ዞር ስትል ደግሞ ጃርታስ መስሏታል ካለች ነጭ ውሸት ዋሽታለች ማለት ነው። እስቲ በእውነት እንደዚህ አይነት ውሸት ዋሽቶ የማያውቅ እጁን ያውጣ። 3. ልማዳዊ ውሸት compulsive lying of mythomania ይህ አይነቱ ውሸት መዋሸትን እንደ መልካም ነገርና እንደ በጎ ልማድ አድርገው በሚወስዱ ሰዎች የሚዋሽ ውሸት ነው። እርሶ በለጋ ቅቤ ያበደች ሽሮ አይኑ በሚማርክ እንጀራ እየተቀለሉ መብላት የሚያስደስቶትን ጥሎባችሁ እንዲህ አይነት ምግብ ለምትወዱ ማለቴ ነው ያህል ልማዳዊ ውሸት የተዋሃዳችሁ ሰዎችም በማንኛውም ጊዜ መዋሸት ያምራችኋል፣ ያስደስታቸዋል። በዚህ አይነት ውሸት የተለከፉ ሰዎች ተሳስተው እውነት ከተናገሩ ኃጢአት እንደሰሩ ሁሉ ቅፍፍ ብሏቸው ሲጨነቁ ውለው እንቅልፍም ላይወስዳቸው ሊያድሩ ይችላሉ። ተመራማሪዎች እንደሚሉት እንደዚህ አይነት ውሸታሞች ብዙውን ጊዜ የሚፈጠሩት ውሸት ባህል በሆነበት ቤተሰብና ማህበረሰብ ውስጥ ከልጅነት ጀምሮ ካደጉ ልጆች መካከል ነው። 4. የውሸት ደዌ pathological lies ይህ አይነቱ ውሸት ለግለሰብም ሆነ ማህበረሰብ ደንታ ሳይኖራቸው ለትንሽም ሆነ ትልቅ ጥቅም ሲሉ በትንሹም ሆነ በትልቁ ጉዳይ የሚቀጥፉ ሰዎች የሚዋሹት የውሸት አይነት ነው። በዚህ በሽታ የተለከፉ ሰዎች የሚፈልጉትን ለማግኘት ለክርክር ብቻ ሳይሆን ለሰው ነፍስ ለሀገርም ሆነ ለማህበረሰብ ደህንነትና ጤና ደንታ ሳይኖራቸው ሽምጥጥ አድርገው ያዋሻሉ። ጠበብት ይህን አይነቱን ውሸት ከልጅነት ጀምሮ ጸረ ማህበራዊ ባህሪ አንቲሶሻል ፐርሰናሊቲ ዲስኦርደር ኦር ሶሺዮፓቲ ከፍተኛ የሰነጋቸውና
የዝቅተኛነት መንፈስ የሚሰማቸው ሰዎች ራሳቸውን ከእንደዚህ አይነቱ ስሜት ለማላቀቅ የሚጠቀሙበት ማስታገሻ መንገድ ኮፒንግ ሜካኒዝም አድርገው ይወስዱታል። እንደኔ ውሸቶች የሚያስከትሉት አደጋ grave outcomes ይለያዩ እንጂ አማኑኤል ካንት እንዳለው ለከፉም ሆነ ለደግ ነገር ይውዋሽ ውሸቱን ሁሉ ውሸት ከመባል የሚያድነው ነገር የለም። ከውሸት ርጓሜ በላይ እኔን የሚያሳስበኝ ግን ዋሾች የምንገኝበት የህብረተሰብ እርከንና የምንዋሸው የህብረተሰብ ክፍል ስፋትና ጥልቀት ነው። በተራ ዜጋነታችን ቤተሰቦቻችንን፣ ጓደኞቻችንን፣ ጎረቤቶቻችንን እና የሥራ ባልደረቦቻችንን ብንዋሽ ጉዳቱ በእነዚሁ ሰዎች አካባቢ ይወሰናል። ዓለምን፣ አህጉርን፣ አገርን፣ ሰፈርን፣ ሃይማኖትን፣ ባህልን ወዘተረፈ እወክላለሁ የሚል ሰው አምላኩን ህሊናውንም ሆነ ይሉኝታውን ጥሎ ወልጊዜ አገረንና ዓለምን ሲዋሽ አደጋው ምን ገደብ ይኖራል? አንድ ንብረተሰብ ወይም ያንድን እምነት ተከታይ ህዝብ መንበሩ ላይ ቁጭ ብሎ የሚቀጥፍ ሁሉ የሚዋሸው ያለፈውን ያለውንና የሚመጣውን ትውልድ ሁሉ ነው። በዚህ አድራጎቱ የሚጎዳውም አሁን ያለውን ትውልድ ብቻ ሳይሆን እስከ ዘላለም የሚመጣውን ትውልድ ሁሉ ነው። ባጸፋው እንዲህ አይነቱ ፍጡር ሲረገም የሚኖረው ባሁን ትውልድ ብቻ ሳይሆን እስከ ዘላለም በሚመጣው ትውልድ ሁሉ ነው። እውነት እንደሆነ አንድ ቀን ራሷን መግለጽ አይቀርም። በጋዜጣ፣ በመጽሔት፣ በመጽሐፍ፣ በቴሌቪዥን፣ በሬዲዮና በአፈታሪክ መልክ የሚቀርብ የውሸት ድሪቶ ሁሉ ጊዜው ሲደርስ እየተበጣጠሰ መገፈፉ አይቀርም። እንኳን እደ ጥበብ ሰማይ በደረሰበት በ21ኛው ክፍለ ዘመን የተቀበረችው ነት ከ3 ሚሊዮን ዓመታት በፊት ከሉሲ ጋር አፈር የተጫናት ነትም ወጣ እየመሰከረች ነው። ሳድግ ከእንጨት መርጦ ለታቦት ከሰው መርጦ ለሹመት ሲባል ሰማ ነበር። ቀጥ ብሎ የወጣ መስሎ መለሎ ዛፍ እየተመረጠ ለቤተክርስቲያን ማሰሪያ ሲውል በመንፈስ የሰከኑ ህሊናቸው ወለም ዘለም ሳይል ቀጥ ብሎ የተሰመረ ሰዎችም እየተመረጡ ሳይሆን እየተለመኑ የደብርና የጎበዝ አለቃ፣ የእድርና እቁብ ጸሐፊ፣ አስተራቂና አጋቢ ሽማግሌ ወዘተረፈ ሲሆኑ አስተውል ነበር። ዛሬ ቀጥ ያለው ዛፍ ወደ ምድጃ የጸዳና ቀጥ ያለ ህሊና ያለው ሰውም ወደ እስር ቤትና ወደ መቃብር በመወረድ ላይ ይገኛል። በሌላ በኩል ደግሞ ወልጋዳና ጠማማው እንጨት ወደ ታቦት መንበር፣ ህሊና አልባውና አይኑን በጨው የታጠበው ዋሾም ስንቱን ረግጦ ወደ ስልጣን ወንበር ይነጉዳል። እንኳን አገርና ሃይማኖት በውሸት ላይ የተዋቀረ ጎጆና ጋብቻም ሲፈርስ አይቆይም። በአለት ላይ የተመሰረተ አገርና ስነ ምግባር የታነጸ ህብረተሰብ ለመገንባት ቢያንስ በውሸት ደዌና በልማዳዊ ውሸት የተለከፉ አደገኛ ውሸታሞች የቤተ መንግስትን፣ የቤተ እምነትን፣ የእድርና ቁብን፣ ሽምግልናን፣ የትምህርት ቤትንና የሌሎችንም የኃላፊነት ቦታዎችን የስልጣን እርካብ እንዳይረግጡ መከላከልን ይጠይቃል። ህዝብ በሰላም እንዲኖርና አገር ጨርሳ እንዳትጠፋ በልማዳዊና በውሸት ደዌ የተለከፉ አደገኛ ውሸታሞች ስልጣን ሊለቁ ይገባል። አመሰግናለሁ። የተከበራችሁ ቻናሌ ተከታታዮች፣ ለዛሬ ይዤላችሁ የቀረብኩት ጽሑፍ ይህን ይመስል ነበር። ከወደዳችሁት ቪዲዮ ላይክ ማድረግ አትርሱ። ሐሳብ አስተያየታችሁን ኮሜንት ላይ አስፍሩልኝ። በሚቀጥለው ቪዲዮ እስከምንገናኝ ቸር ያሰማን።